በመጀመሪያም ዋና ዋና ዜና። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ አቡነ ማቲያስ ጠብን በእርቅ በደልን በይቅርታ ማረም እንደሚገባ ጥሪ አቀረቡ። ኢትዮ ቴሌኮም የ2015 ዓመታዊ ገቢውን 75.05 ቢሊዮን ብር ለማድረስ ማቀዱን አስታወቀ። በትግራይ ክልል ሰብአዊ እርዳታ በማጓጓዝ ላይ የነበረ የዓለም የምግብ መርሃ ግብር ከባድ ተሽከርካሪ በሰው አልባ አውሮፕላን ጥቃት ስብርባሪ ጉዳት ሲደርስበት አሽከርካሪው መቁሰሉን የድርጅቱ ቃል አቀባይ አስታወቁ። ከኬንያ ዋና ከተማ ናይሮቢ አቅራቢያ ዛሬ ሰኞ አንድ ህንጻ ተደርምሶ አንዲት ሴትና ሁለት ህጻናት ተገደሉ። በጣሊያን ምርጫ ብሔርተኛዋ ጆርጂያ ሜሎኒ የሚመሩት የመሃል ቀኝ የፖለቲካ ፓርቲዎች ጥምረት በአገሪቱ ፓርላማ አብላጫ መቀመጫ አገኘ። ዜናው በዝርዝር። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ አቡነ ማቲያስ ጠብን በእርቅ በደልን በይቅርታ ማረም እንደሚገባ ጥሪ አቀረቡ። አቡነ ማቲያስ በዛሬው ዕለት የደመራ በዓል በአዲስ አበባ መስቀል አደባባይ ሲከበር ባሰሙት ንግግር በኢትዮጵያ ግጭት ተወግዶ ሰላም ፍቅርና አንድነት እንዲመጣ በርትተን እንጸልይ የሚል መልእክት አስተላልፈዋል። ደመራ በአዲስ አበባ መስቀል አደባባይ የእምነቱ ተከታዮችና የፌደራል መንግስት እንዲሁም የአዲስ አበባ ከተማ መስተዳድር ባለስልጣናት በተገኙበት ሲከበር አቡነ ማቲያስ ባሰሙት ንግግር የእርቅን አስፈላጊነት በአበክሮ ሰብከዋል። አቡነ ማቲያስ በንግግራቸው የሰው ልጅ ጠብን በእርቅ በደልን በይቅርታ ድህነትን በልማት ክህደትን በሃይማኖት ያረመ መኖር ይችላል ሲሉ ተደምጠዋል። የሰው ልጆች አለመግባባትን በእርቅ ዘግቶ ሰላምንና አንድነቱን መስርቶ በመከባበርና በመተሳሰብ በመተዛዘንና በመተጋገዝ በመረዳዳትና በመቻቻል በፍቅርና በሰላም ከመኖር የተሻለ ሌላ አማራጭ የለውም። ይህም እውን ሊሆን የሚችለው ለእኔ የሚል የራስ ወዳድነትን አስተሳሰብ የሙጥኝ ብለን በመያዝ ሳይሆን ለወንድሜ ለእህቴ የሚል ቅን አስተሳሰብ አንግቦ ያም ባይሆን ለሁላችን የሚል የጋራ አስተሳሰብ በሰው ልቦና የበላይነት ሲያገኝ ነው። የኢትዮጵያ የባህልና የስፖርት ሚኒስትር ቀጀላ መርዳሳና የአዲስ አበባ ከተማ ከንቲባ አዳነች አቤቤ በመስቀል አደባባይ የደመራ በዓል ሲከበር ንግግር ካሰሙ መካከል ናቸው። ኢትዮ ቴሌኮም የ2015 ዓመታዊ ገቢውን 75 ቢሊዮን ብር ለማድረስ ማቀዱን አስታወቀ። ከመንግስት የልማት ድርጅቶች አንዱ የሆነው ኢትዮ ቴሌኮም ገቢውን 22.4 በመቶ ለማሳደግ ማቀዱን የገለጸው በዛሬው ዕለት ለሚቀጥሉት 3 ዓመታት የሚመራበትን አዲስ ስትራቴጂ ይፋ ሲያደርግ ነው። በስትራቴጂው መሰረት ኩባንያው የደንበኞቹን ቁጥር 73.5 ሚሊዮን ለማድረስ አቅዷል። ይሁንና በ3ቱ ዓመታት ከጸጥታ ጋር በተገናኘ አገልግሎት መስጠት አለመቻልና የውጭ ምንዛሪ አቅርቦት እጥረት ለኢትዮ ቴሌኮም ስጋትና ተግዳሮት ሊሆኑ እንደሚችሉ ለይቷል። ከዚህ በተጨማሪ የገበያ ውድድር፣ የገበያ አለመረጋጋትና የዋጋ ግሽበት በዓለም አቀፍ ደረጃ ያሉ የአቅርቦት ተግዳሮቶች፣ የመሰረተ ልማት ውድመት፣ የቴሌኮም ማጭበርበርና የሳይበር ጥቃቶች በኢትዮ ቴሌኮም ስጋትና ተግዳሮት ሊሆኑ ይችላሉ ተብለው ከተለዩ መካከል ይገኙበታል። በጥቅምት 2013 የሰሜን ኢትዮጵያ ጦርነት ከተቀሰቀሰ በኋላ በትግራይ ክልል የተቋረጠው የኩባንያው ስራ አሁንም ወደ ነበረበት አልተመለሰም። በትግራይ ክልል ሰብአዊ እርዳታ በማጓጓዝ ላይ የነበረ የዓለም የምግብ መርሃ ግብር ወይም WFP ከባድ ተሽከርካሪ በሰው አልባ አውሮፕላን ጥቃት ስብርባሪ ጉዳት ሲደርስበት አሽከርካሪው መቁሰሉን የድርጅቱ ቃል አቀባይ አስታወቁ። በክልሉ ሰሜን ምዕራብ ዞን ከዛና ወረዳ አቅራቢያ ትላንት መስከረም 15 በሰው አልባ አውሮፕላን ጥቃት ለመፈጸሙ የዓለም የምግብ መርሃ ግብር ሪፖርት እንደደረሰው ቃል አቀባዩ በጽሑፍ መልእክት እንደገለጹለት ሬውተርስ ዘግቧል። ከህወሓት ከፍተኛ ባለስልጣናት አንዱ የሆኑት አቶ ጌታቸው ረዳ ትላንት እሁድ ከሽሬ ወደ ዛና እርዳታ በማጓጓዝ ላይ የነበረ የዓለም የምግብ መርሃ ግብር ተሽከርካሪ ባህራ ከተባለ ቦታ በሰው አልባ አውሮፕላን መመታቱን ገልጸው ነበር። ክስተቱ መፈጸሙን በዛሬው ዕለት ለሬውተርስ ያረጋገጡት የድርጅቱ ቃል አቀባይ ከጥቃቱ የሚበር ስብርባሪ በዓለም የምግብ መርሃ ግብር የተቀጠረ አሽከርካሪ ማቁሰሉንና በዓለም የምግብ መርሃ ግብር የከባድ መኪና ቅፍለት ላይ መጠነኛ ጉዳት ማድረሱን ገልጸዋል። ሬውተርስ እንደዘገበው ተሽከርካሪዎቹ በትግራይ ክልል ከመኖሪያ ቀያቸው ለተፈናቀሉ ሰዎች የምግብ እርዳታ በማጓጓዝ ላይ ነበሩ። በትግራይ የሚገኙ 2 የግብረሰናይ ሰራተኞች ክስተቱን እንዳረጋገጡና ጉዳት የደረሰበትን ተሽከርካሪ የሚያሳዩ ምስሎች እንዳጋሩ የዜና ወኪሉ ጨምሮ ዘግቧል። የኢትዮጵያ መንግስት በዛሬው ዕለት ባወጣው መግለጫ
የዜጎችን ደህንነት ለማስከበር የመከላከል እርምጃ ከሚወስድባቸው አካባቢዎች የእርዳታ ድርጅቶች ከመንቀሳቀስ እንዲቆጠቡ አስጠንቅቋል። በኮሙኒኬሽን አገልግሎት በኩል በወጣው መግለጫ መንግስት ህወሓት ሰብአዊ እርዳታ ለማድረስ ወደ ትግራይ የሚገቡ ተሽከርካሪዎችን ለጦርነት ዓላማ ይጠቀማል ሲል በድጋሚ ከሷል። ይህ ዶይቼ ቬለ ነው። ከኬንያዋና ከተማ ናይሮቢ አቅራቢያ ዛሬ ሰኞ አንድ ህንጻ ተደርምሶ አንዲት ሴትና ሁለት ህጻናት ተገደሉ። የአደጋ ጊዜ ሰራተኞች ጠፍተዋል የተባሉ ቤተሰቦችን ፍለጋ የህንጻውን ፍርስራሽ እየበረበሩ እንደሚገኙ አሶሺየትድ ፕሬስ ዘግቧል። የኪያምቡ አውራጃ አስተዳዳሪ ኪማኒ ዋማታንጊ የአደጋ ጊዜ ሰራተኞች አንድ ህጻንን ጨምሮ አራት ሰዎች መታደጋቸውን ተናግረዋል። አስተዳዳሪው እንዳሉት አሁንም ከፍርስራሹ ስር አንድ ጎልማሳ ባለቤቱና ምናልባትም ህጻን ልጅ ሳይኖሩ አይቀርም። በብልሹ ግንባታ ሙስናና የቁጥጥር ማነስ ምክንያት በናይሮቢና በመላው ኬንያ እንዲህ አይነት የህንጻ መደርመስ አደጋዎች ብርቅ አይደሉም። ኪማኒ ዋማታንጊ ዛሬ የተደረመሰው ህንጻ እጅግ ደረጃውን ባልጠበቀ ሁኔታ የተገነባ እንደነበር ለአሶሺየትድ ፕሬስ ተናግረዋል። አስተዳዳሪው እንዳሉት የህንጻው ባለቤት ፈቃድ ሲጠይቅ ማሟላት የሚገባው ቅድመ ሁኔታዎችን እንዲያሟላ ቢነገረውም የታዘዘውን ሳይፈጽም ግንባታውን ቀጥሏል። በማዕከላዊ ሩሲያ በሚገኝ ትምህርት ቤት አንድ ግለሰብ ዛሬ ሰኞ በከፈተው የእሩምታ ተኩስ 11 ህጻናትን ጨምሮ 15 ሰዎች መገደላቸውን የአገሪቱ ባለስልጣናት አስታወቁ። ጥቃቱ የተፈጸመው ከሞስኮ በ960 ኪሎ ሜትር ገደማ ርቀት ላይ በመትገኘው አዤቭስክ የተባለች ከተማ ነው። የአገሪቱ መርማሪዎች የጥቃቱ ፈጻሚ በዚያው ትምህርት ቤት የተማረ የአፍቃሪ ናዚ ቡድን አባል እንደሆነ ገልጸዋል። በጥቃቱ 7 ህጻናትና 6 ጎልማሶች መገደላቸውን መርማሪዎች ገልጸው የነበረ ቢሆንም ዘግየት ብሎ የሟቾቹ ቁጥር ወደ 15 ከፍ ብሏል። የሟቾቹ ቁጥር ራሱን ያጠፋውን ጥቃት ፈጻሚ ጨምር እንደሆነ የተባለ ነገር የለም። ጥቃቱ የተፈጸመበት የኡድሙርት ሪፐብሊክ አስተዳዳሪ አሌክሳንደር ፕሬቻሎቭ እስከ ሐሙስ የሚዘልቅ የሐዘን ጊዜ አውጀዋል። ፕሬዝደንት ቭላድሚር ፑቲን ኢሰብአዊ የሽብር ጥቃት ሲሉ አውግዘውታል። በሩሲያ እንዲህ አይነት ጥቃት ሲፈጸም የዛሬው የመጀመሪያ አይደለም። ባለፈው ሚያዝያ በአንድ የህፃናት ማቆያ በተፈጸመ ጥቃት አንድ ጎልማሳና ሁለት ህፃናት ተገለው ነበር። በጣሊያን ምርጫ በሄርተኛዋ ጆርጂያ ሜሎኒ የሚመሩት የመሃል ቀኝ ፖለቲካ ፓርቲዎች ጥምረት በአገሪቱ ፓርላማ አብላጫ መቀመጫ አገኘ። ትላንት እሁድ የተካሄደው ምርጫ የመጀመሪያው ውጤት ትምበያ የጣሊያን ወንድማማቾች ፓርቲ የሚመራው ጥምረት 45% ድምጽ ማግኘቱን አሳይቷል። በዴሞክራቲክ ፓርቲ የሚመራው የመሃል ግራ ጥምረት በአንጻሩ ያገኘው ድምጽ 29% ነው። በምርጫው 26% ድምጽ ያገኘውና የጣሊያን ወንድማማቾች የተባለውን ፓርቲ የሚመሩት ጆርጂያ ሜሎኒ የአገሪቱ ጠቅላይ ሚኒስትር ይሆናሉ ተብሎ ይጠበቃል። ተሳክቶላቸው የ45 ዓመቷ ሜሎኒ ቀኝ ዘመም ሆነው የጠቅላይ ሚኒስትር ስልጣንነቱን ከጨበጡ ከቤኔቶ ሞሶሎኒ ወዲህ የመጀመሪያዋ መሆናቸው ነው። በጣሊያን ታሪክም የመጀመሪያዋ ሴት ጠቅላይ ሚኒስትር ይሆናሉ። የቀኝ ዘመም የፖለቲካ ፓርቲዎች ድጋፍ ያለውን የጣሊያን ወንድማማቾች የሚመሩት ሜሎኒ የጠቅላይ ሚኒስትርነት ስልጣኑ በእጃቸው ከገባ የአገራቸውን ዜጎች በሚያስተባብሩ ጉዳዮች ላይ ትኩረት እንደሚያደርጉ ተናግረዋል። ይህን ሀገር እንድናስተዳድር ኃላፊነት ከተጣለብን ለሁሉም ጣሊያናውያን ህዝቡን አንድ በማድረግ ዓላማ ከሚለያያቸው ይልቅ የሚያስተባብራቸውን ከፍ በማድረግ ላይ እናተኩራለን። ምክንያቱም እንደ ፖለቲካ ኃይል ለራሳችን የሰጠነው ትልቁ ዓላማ ሶስቱን ቀለማት በኩራት የሚያውለበልብ ኩሩ ጣሊያናዊ መሆንን ነው። ጆርጂያ ሜሎኒ የሚመሰርቱት መንግስት ከሁለተኛው የዓለም ጦርነት ወዲህ በኃይል ወደ ቀኝ የሚያዘም እንደሚሆን ይጠበቃል። የጣሊያን ወንድማማቾች የሚመራው ጥምረት የማቴዎ ሳልቪኒን ሊግ የተባለ ቀኝ ዘመን ፓርቲና የቀድሞ ጠቅላይ ሚኒስትር ሲልቪዮ ቤርሎስኮኒ መሃል ቀኝ ፎርዛ ኢታሊያ የሚያካትት ነው። በአውሮፓ ሶስተኛ ትልቅ ኢኮኖሚ በሆነችው ጣሊያን የሚመሰረት ቀኝ ዘመን መንግስት አብዛኛውን የአውሮፓ ህብረት የሚያሰጋ ሆኗል። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ አቡነ ማቲያስ ጠብን በእርቅ በደልን በይቅርታ ማረም እንደሚገባ ጥሪ አቀረቡ። ኢትዮ ቴሌኮም የ2015 ዓመታዊ ገቢውን 75 ቢሊዮን ብር ለማድረስ ማቀዱን አስታወቀ። በትግራይ ክልል ሰብአዊ እርዳታ በማጓጓዝ ላይ የነበረ የዓለም የምግብ መርሃ ግብር ከባድ ተሽከርካሪ በሰው አልባ አውሮፕላን ጥቃት ስብርባሪ ጉዳት ሲደርስበት አሽከርካሪው መቁሰሉን የድርጅቱ ቃል አቀባይ አስታወቁ።
ከኬንያዋና ከተማ ናይሮቢ አቅራቢያ ዛሬ ሰኞ አንድ ህንጻ ተደርምሶ አንዲት ሴትና ሁለት ህጻናት ተገደሉ። በጣሊያን ምርጫ በህርተኛዋ ጆርጂያ ሜሎኒ የሚመሩት የመሃል ቀኝ የፖለቲካ ፓርቲዎች ጥምረት በአገሪቱ ፓርላማ አብራጫ መቀመጫ አገኘ። ዜናው በዚህ አበቃ። ጤና ይስጥልኝ። የዓለም ዜናውን ያስደመጠን እሸቴና መሰግናለሁ። በድጋሚ እንኳን ለብርሃን መስቀሉ አደረሳችሁ። መልካም በዓል። የዜና መጽሔት ቀዳሚው ወደ ደመራው አከባበር ነው የሚወስደን። የ2015 የመስቀል ደመራ በዓል በኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ዘንድ በዛሬው ዕለት እየተከበረ ነው። አዲስ አበባ በመስቀል አደባባይ በዓሉን በደመቀ ሁኔታ ለማክበር ከቀትር በኋላ ጀምሮ በርካቶች ወደ ስፍራው መጓዛቸውን በቦታው ተገኝታ የበዓሉን ስነ ስርዓት የተከታተለችው ዘጋቢያችን ሃና ደምሴ ገልጻልናለች።